ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሶስት ይከፈላል፤ ማየት፣ ማወቅና መውደድ። እንድናያት፣ እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን ሰብስክራይብ፣ ላይክ ያድርጉ። መልካም ቆይታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምጸ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምጸ ተዋህዶ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእፍታ ምስጢር። ዓለምን ሲፈጥር በመለኮት ኃይሉ ይሁን ብሎ ሁሉንም በቃሉ የሰው ልጅ ጋር ሲደርስ እፍ አለበትና በራሱ ውስጥ እንፋስ ልጅነትን ሰጠው አዋህዶ ከነፍስ። እንደ ምሳሌያችን ሰው እንፍጠር ብሎ እፍ በማለትም ልጅነት አድሎ የሰው ልጅ ሰው ሆነ በደስታ እንዲኖር እያመሰገነ። ሊቀጠፍ ሕይወቱ ተጽፎበት ሞቱ ወጣቱ ባህራን ደብዳቤውን ይዞ ወደ ገዳዮቹ እያለ በጉዞ መልአኩ ሚካኤል አግኝቶት ከመንገድ ምንድነው ያስከው? ወዴት ነው የምትሄድ? አምጣልየው ብሎ ባራንን ሲጠይቅ ያደራ መልእክቱን ከጆቹ እንደማይለቅ ወጣቱ ተናግሮ ሲያሳየው ግን በሩቅ መልአኩ ሚካኤል እፍ አለበትና ሞቱን ቀየረለት የዚያን ብላቴና። በእፍታ ሰው መሆን በእፍታ መዳን ይደንቀኛል እኔ። ወስብሐት ለእግዚአብሔር። ሰላም ጤና ስትልን የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምጸ ተዋህዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ ሰንበት ሰኔ 12 ቀን 2014 ዓ.ም የድምጸ ተዋህዶ የሬዲዮ መርሃ ግብራችንን በመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት አገልጋይ የሆነው ወንድማችን አስናቀ ወንድሙ የአፍታ ምስጢር በሚል ርዕስ ያዘጋጀውን ግጥም በማስቀደም ጀምረናል። ከመላኩ ከቅዱስ ሚካኤል ፈጣሪያችን በረከት ረድኤት ያሳትፈን። ለወንድማችን አስናቀም ቃለ ሕይወት ያሰማልን። የዕለቱን መርሃ ግብር እየመራንና ዝግጅቶቹንም እያስተዋወቅን ወንድሜ ጋዜጠኛ ብሩክ በረደድና እኔም ቀሲስ ዮሴፍ ይኩኖ አምላክ አብረናችሁን ቆያለን።
እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። መልካም ቀሲስ እንግዲህ እንደምታውቁት ዛሬ በመላው ዓለም በመትገኝ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የታላቁ መልአክ የቅዱስ ሚካኤል አመታዊ ክብረ በዓሉ እየተከበረ ይገኛል። እንግዲህ ቅዱስ ሚካኤል እንደምታውቁት ካሉት መላእክቶች አንዱ ነው። እንደው ነገረ መላእክትን ካነሳን አይቀር እንደው ስለ አፈጣጠራቸው ትንሽ እናውራ ቀሲስ። መላእክት ለምን ተፈጠሩ? ለምን ዓላማ የተፈጠሩ ናቸው መላእክት? እንደው ትንሽ ለአድማጮቻችን እናድርስና ወደ ቀጣይ ብርሃ ግብራችን እንሸጋገር። መልካም ወንድሜ ብሩክ። እንግዲህ መላእክት የተፈጠሩት በዕለተ እሁድ ነው። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ በሚልበት በዚያ ዕለት ወደ 8 የሚደርሱ ፍጥረታት ተፈጥረዋል። ከ8ቱ ፍጥረታት ውስጥ ቅዱሳን መላእክት ይገኙበታል። መላእክትን እግዚአብሔር ካለመኖር ወደ መኖር ነው ያመጣቸው። ፍጥረታትን እግዚአብሔር ሲፈጥር ካለመኖር ወደ መኖር አምጥቶ የፈጠራቸው አሉ፣ ከመኖር ወደ መኖር የፈጠራቸውም አሉ በሌላ ቅርጽና ሁኔታ። ለምሳሌ ሰው አስቀድሞ ከተፈጠረ ከምድር አፈር ነው የተሰራው እና ግብርም ግብር ይባላል የሰው ተፈጥሮ። የመላእክት ግን ማሀበ አልቦ ሀበቦ አምጥቶ ነው የፈጠራቸው፣ ፍጹም ካለመኖር ወደ መኖር አመጣቸው ይላል። ይሄ በዕለተ እሁድ እግዚአብሔር በአርምሞ የፈጠራቸው ወይም ዝም በማለት በማሰብ ብቻ የፈጠራቸው ነው። ለምንድነው የተፈጠሩበት ዓላማ ምንድን ነው? ለምን ተፈጠሩ ብለን ስንል የምናነሳቸው ጉዳዮች አሉ። የመጀመሪያው መላእክት የተፈጠሩበት መሰረታዊ ዓላማ ብለን የምናነሳው እግዚአብሔርን ለማመስገን ነው። እግዚአብሔርን ለማመስገን ስሙን ቀድሰው መንግስቱን ወርሰው እንዲኖሩ ተፈጥረዋል መላእክት እና አንድም እግዚአብሔርን ለማመስገን ነው የተፈጠሩት ማለት ነው። በሌላ በኩል የሰው ልጆችን ለመራዳት ተፈጥረዋል መላእክት፣ ሰዎችን ለመርዳት ተፈጥረዋል። ይህም በቅዱሳት መጻሕፍት በብዙ ቦታዎች ምስክርነት ተጽፎበት እናገኛለን። ሰውን ሲራዱ ለምሳሌ ክቡር ዳዊት በመዝሙር 33 ላይ የእግዚአብሔር መልአክ እግዚአብሔርን በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል እና መራዳት የመላእክት ተግባር ነው። እና መላእክት ለምን ተፈጠሩ ብለን ስንል የተፈጥሮ ዓላማቸው ሰውን መራዳት ሆኖ እናገኘዋለን። ቀደም ብለን እግዚአብሔርን ማመስገን እንደሆነ ገልጸናል። ሰውን መራዳት ሌላው የተፈጠሩበት ዓላማ ነው ማለት ነው። እግዚአብሔር ይስጥልን ቀሲስ ቃልዮት ያሰማልን። እንግዲህ በመላው ዓለም የምትገኙ ድምፀ ተዋህዶ የሬዲዮ መርሃ ግብርን የምትከታተሉ ሁላችሁም እንኳን ለታላቁ ለመልአኩ ለቅዱስ ሚካኤል ዓመታዊ ክብረ በዓል አደረሳችሁ ማለት እንወዳለን። ቀሲስ እርሶንም እንኳን አደረሰ። እንኳን አብሮ አደረሰን። በድጋሚ በመላው ዓለም ሆናችሁ ይህንን የማህበረ ቅዱሳን የልዩ የቅዱስ ሚካኤል ዓመታዊ ክብረ በዓልን አስመልክቶ ያዘጋጀነው የሬዲዮ መርሃ ግብርን የምትከታተሉ ሁሉ የመልአኩ ጥበቃ ረድኤቱ ምልጃው በረከቱ አይለያችሁ እንላለን። ከመልአኩ ቅዱስ ሚካኤል በረከት ረድኤት ያሳትፈን። የተወደዳችሁ አድማጮቻችን እንግዲህ ከዚህ በማስከተል በጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተክርስቲያን የፍኖተ ብርሃን ሰንበት ትምህርት ቤት መዘምራን ረድተሃልና ባህራንን ሚካኤል እያሉ የሚዘምሩትን ዝማሬ እናቀርብላችኋለን። ይህ ዝማሬ እንደተጠናቀቀ መዝሙሮቻችንና ጉዳዮቻቸው የተሰኘው ዝግጅታችን ይደመጣል። እንግዲህ ብሩክ፣ ይሄን ዝግጅት ከመምህር ሳሙኤል ታደሰ ጋር ነው ያዘጋጃችሁት። ይሄ ዝግጅት ደግሞ የማህበረ ሰላም ዘማሪያን በቁጥር አንድ የመዝሙር ካሴታቸው ላይ ካሳተሟቸው መዝሙሮች አንዱ በሆነው መንገድህን አሳየኝ መንገድህን አሳየኝ በሚለው መዝሙር ላይ የተደረገ የግጥም የይዘት ትንተና የምናቀርብበት ነው። አስቀድመን ግን የፍኖተ ብርሃን ሰንበት ትምህርት ቤት መዘምራን የሚያቀርቡትን ዝማሬ እናስደምጣችኋለን። ለዘማሪያኑ ዝማሬ መላእክት ያሰማልን። የእነርሱን ዝማሬ ተከታትለን እንዳበቃን ይኸው መዝሙሮቻችንና ጉዳዮቻቸው የተሰኘው ዝግጅታችን ይደመጣል። ዝማሬው ደግሞ መንገድህን አሳየኝ የሚለው የማህበረ ሰላም ዝማሬ ነው። ዛሬ ክፍል አንዱን እናቀርባለን። በዝግጅቱ መምህር ሳሙኤል ታደሰና ጋዜጠኛ ብሩክ በረደድ ተሳትፈዋል። ለሁሉም እግዚአብሔር አምላካችን ቃለ ሕይወት ያሰማልን። ለማህበረ ሰላም ዘማሪያንም ዝማሬ መላእክት ያሰማልን። ወደ ዝግጅቶቻችን እናልፋለን። Oh,
መዝሙሮቻችንና ጉዳዮቻቸው ይህ በካሴት የተቀረጹና ያልተቀረጹ በልዩ ልዩ ገጣሚያንና ዘማሪያን ተዘጋጅተው ለአገልግሎት የዋሉ መዝሙሮችን የግጥም ይዘታቸውን የምንቃኝበት የሬዲዮ ዝግጅታችን ነው። የመዝሙሮቻችንና ጉዳዮቻቸው ዝግጅታችን በድምጸ ተዋህዶ ሬዲዮ ይቀርባል። መዝሙሮቻችንና ጉዳዮቻቸው። ሰላም ጤና ይስጥልን የተወደዳችሁ አድማጮቻችን። በመደመጥ ላይ የሚገኘው ድምጸ ተዋህዶ የሬዲዮ መርሃ ግብር ነው። አሁን ደግሞ ግዜው መዝሙሮቻችንና ጉዳዮቻቸው የተሰኘው ዝግጅታችን የሚቀርብበት ሰዓት ላይ ደርሰናል። እንግዲህ እንደተለመደው በዚህ ሰዓት ዝማሪዎችን እንመርጥና ከመምህራን ጋር ዳሰሳ የምናደርግበት የመዝሙሩን ይዘት የምንዳሰስበት መርሃ ግብራችን ነው። ዛሬም ለዝማሬ ዳሰሳ የጠራናቸው መምህራችን መምህር ሳሙኤል ታደሰ ናቸው። ዝማሬው ደግሞ መንገድህን አሳየኝ የተሰኘ ዝማሬ ነው። ይህ ዝማሬ የተዘመረው በማህበረ ሰላም ነው። እንግዲህ ቆየት ያለ ዝማሬ ነው። በእውነት ምን ይዘትን ይዟል? ምን ነገርን ያስተምራል? ምን ፍሬ ነገር አለው? ምንድን ነው ወደ ህይወታችን የሚመልሰን? ምንድን ነው ለንስሐ የሚያበቃን? በግጥሙ በዜማው የምናገኘው ነገር የሚለውን ከመምህራችን ጋር ዳሰሳ ልናደርግ ሰዓታችንን ጠብቀን ተገናኝተናል። እናንተም ከመርሃ ግብራችን ጅማሬ እስከ ፍጻሜ ድረስ አብራችሁን ሆናችሁ መርሃ ግብሩን ትከታተሉ ዘንድ የአክብሮት ግብዣችን ነው። ከእኛ ጋር ቆዩ። መምህር እንኳን ደህና መጡ። እንኳን ደህና ቆያችሁ። መልካም። እንግዲህ ዛሬም አንድ ዝማሬ ይዘን መጥተናል። ይህ ዝማሬ መንገድህን አሳየኝ የሚል ርዕስ ያለው ዝማሬ ነው። እንግዲህ ይህን መዝሙር ለማየት እንሞክራለን። እስቲ ትንሽ ግን ከዝማሬው ሰምተን እንመለስ። እንግዲህ ዝማሬው ይህን ይመስላል። መምህራችን መንገድህን አሳየኝ እከተልሃለሁ፣ ያለምን ከንቱ ነገር በአንተ ለውጫለሁ፣ በእውነት ይቅር በለኝ በእውነት ይቅር በለኝ ብዙ በድያለሁ ብሎ ነው የሚጀምረው። እስኪ ከዚሁ ከመግቢያው እንነሳ። ምን ለማለት ነው የተፈለገው? ምንስ መልእክት አለው መምህር ይሄ ዝማሬ? እሺ እንግዲህ እግዚአብሔር ይስጥልን። እንግዲህ የማህበረ ሰላም የመዝሙር ልዑክ ያው እንግዲህ ለምእመናን ካቀረቧቸው መዝሙሮች መካከል አንደኛው ነው። ይህ መዝሙር እንግዲህ ያው መንገድን አሳየኝ የሚል ነው። አብዛኛው የንስሐ መዝሙር ነው። ይዙትን ስናየው መዝሙሩ ለንስሐ የሚያበቃ ሰዎች ኃጢአታቸውን እንዲያስቡ ታመኑ ኃጣው እንዲኖራቸው የሚያደርግ ራሳቸውን እንዲመረምሩ ራሳቸውን እንዲያዩ የሚያደርግ መዝሙር ነው። ከስንኙ ስንመለከት እንግዲህ ስንነሳ የተማጽኖም ነው የልመናም ነው። ያው እግዚአብሔርን በመለመን እግዚአብሔርን መንገድ በማየት እግዚአብሔርን በማጸን ብሎ የሚጀምር መዝሙር ነው እንግዲህ። ስለዚህ ሲጀምር መንገድህን አሳየኝ እከተልሃለሁ ብሎ ይነሳል። እንግዲህ መንገድህን ሲባል ያው ዋናው የእግዚአብሔርን መንገድ እውነተኛይቱን መንገድ ያው የጽድቅ መንገድ ይህንን አሳየኝ፣ ይህን ካየሁ ደግሞ እከተልሃለሁ፣ አንተን አርአያ አድርጌ እከተልሃለሁ፣ ይህ ከንቱ ዓለም በአንተ ለውጫለሁ፣ ይህችን ከንቱ ዓለም ይችን የማጠቅመውን ዓለም ይቺ ምድረ ፋይድ የተባለችውን ዓለም በአንተ ለውጣት አለው። ምክንያቱም የጽድቅ መንገድ የእውነት መንገድ የአንተ መንገድ ስለሆነ ብሎ ነው እንግዲህ መነሻ የሚያደርገው። ከዚያ ምን ይላል? በእውነት ይቅር በለኝ ብዙ በድያለሁ፣ መንገድህን አሳየኝ። አንተ ካላሳየኝ እንግዲህ መጓዝ መሄድ አልችልም፣ የጽድቅን መንገድ መረዳት ማወቅ አልችልም ብሎ ለመግለጽ ነው እንግዲህ መዝሙሩ ከላይ በርዕሱ እንግዲህ እንደምንመለከተው እንደምናየው ማለት ነው። ስለዚህ የንስሐ መዝሙር ነው። ንስሐ ሲባል እንግዲህ ያው ዞሮ ዞሮ መጸጸት ማለት ነው። ሰዎች ከበደሉት ኃጢአት የሰሩትን በደል አምነው የሚናዘዙበት ኃጢአታቸውን የሚያምኑበት ይሄ አሁን ንስሐ ይባላል። እንግዲህ ንስሐ ሲባል እንደውም ከሰባቱ ምስጢራት ቤተክርስቲያን አንደኛው ንስሐ ነው። እውነት ነው። ንስሐ ብዙ ጊዜ የሚደገም ነው። ሰዎች ሁል ጊዜ የሚናዘዙት ሁል ጊዜ የሚያምኑት ኃጢአታቸውን ሁሉ እየተናዘዙ ስርየትን የሚያገኙባት አንዷ የጽድቅ መንገድ ንስሐ ነች እና መዝሙሩ ይህንን አይነት ይመስላል ማለት ነው።
ይሄን እንግዲህ ሲል ምንድነው መንገደህን አሳየኝ የትኛው መንገድ ነው በእውነት የእግዚአብሔር መንገድ የትኛው መንገድ ነች የእግዚአብሔር መንገድ የት ነው ከዓለም መንገድ በምን ይለያል ብለን ስናነሳ እንግዲህ ሐዋርያት አባቶቻችን የተጓዙበት አሰረ ፍኖት ነች እቺ ዋንኛው ክርስቶስን አመነት አድርገው የተጓዙበት የሄዱበት መንገድ ነው ያቺ መንገድ ወደ እውነት ወደ ጽድቅ የምታደርሰው የእውነት መንገድ ነች እቺ መንገድና ለዚህም በተለይ ቅዱስ ሉቃስ በወንጌሉ በምዕራፍ 13 ቁጥር 24 ላይ ምን ይላታል በጠበበው በር ለመግባት ተጋደሉላችኋል ይላል ቅዱስ ሉቃስና የቺ ጠባብ የጽድቅ በር ነች ሰው በጭንቅ የሚገባባት ወጣ ወረድ ያለባት ነገር ግን የምታጸድቅ በረከትን የምታሰጥ አክሊልን የምታጎናጽፍ ዋናይቱ የጠበበችው በር መንገድ በዚያች ለመግባት ምን አልበሉ ነው የሚለው ተጋደሉ ነው የሚለው ተጋደሉ ሲባል ተጋድሎ በርእሱ ቀድም እንደተነሳው መንገድን አሳየኝ ብሎ ያለምን የዚችን ዓለም ከንቱ ነገርን ባንተ ለውጣታለሁ ስለዚህ በዚህ ዓለም ላይ ያለ ተጋድሎ እንዳለ በዚህ ዓለም ላይ ያለ መከራ እንዳለ ያን መከራ ሁሉ ባንተ ለውጣለሁ ጽድቅን በረከትን እነትን አገኝበታለሁ ብሎ የሚናገር ነው ስለዚህ በር ነው በጠበበ በር ለመግባት ተጋደሉ ላችኋለሁ ብዙዎች ሊገቡ ይፈልጋሉ ግን አይችሉም ነው ምክንያቱም የተጠሩት ብዙዎች ናቸው የተመረጡት ፈተናውን አልፈው በሃይማኖት በመግባር ጸንተው የሚገቡባት ግን ጥቂቶች ናቸውና ነው ይሄን ሲናገር በወንጌሉ ቅዱስ ሉቃስ ማለት ነው ስለዚህ እንግዲህ የክርስቶስ መንገድ የምትባለው መንገዱ ጠባብ ነው ያለምን ከንቱ ነገር ባንተ ለውጫለሁ ሲባል ለምንድን ነው ቻለ ምንድን ነው ዓለምና ምኞቱ ሁሉ ምን ይላል ነው ያልፋል የእግዚአብሔርን ፈቃድ ግን የሚፈጸም እሱ ያ ሆኖ ለዘላለም ይኖራል ነው የሚለን ይሄ በአንደኛ ዮሐንስ ምዕራፍ 2 ቁጥር 16 ላይ ነው ስለዚህ ዓለም እና ምኞቷ በሙሉ የሚያልፉ ናቸው የሚጠፉ ናቸው ወደ የእግዚአብሔርን ፈቃድ የሚፈጸም ግን አለ በእግዚአብሔር መንገድ በዚያች በእውነተኛይቱ መንገድ በእውነተኛይቱ ብርሃን የሚጓዝ ግን በእውነት ምን ይሆናል ለዘላለም ይኖራል ነው የሚለው ስለዚህ እንግዲህ በእውነት በዚያች መንገድ ለመጓዝ ዓለምን በማመተካት ያስፈልጋል በእግዚአብሔር መተካት መለወጥ ያስፈልጋል ማለት ነው ስለዚህ ባንተ ለውጫለሁ ሲል መንገድን አሳየኝ ከተላለው እንግዲህ የዓለምን ሁሉ ምንድነው የዓለምን ሁሉ ነገር ባንተ ለውጫለሁ በእውነት ደግሞ በእውነት ሲባል እውነት እግዚአብሔር አንደኛ ይሄ እኮ ቃል ኪዳንም ጭምር ነው በእውነት ይቅር በለኝ በደለን ይቅር የምትል ኃጢያትን የምታስተሰርይ አንተ ነህ ስለዚህ በእውነት ይቅር በለኝ እኔ ብዙ በድያለሁ ብዙ አሳዝኛለሁ ብሎ መዝሙሩ በዚህ አይነት ሁኔታ ስንኙን እንግዲህ ይጀምራል ማለት ነው ስለዚህ ይሄን ደግሞ ምንድነው እግዚአብሔርን ገጸ ረድኤት መፈለግ እኮ ነው እግዚአብሔርን ገጸ ረድኤት መፈለግ እንደማን ቢሉ እንደ ዘኪዮስ ማለት ነው ዘኪዮስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ባጭር ቁመት በጠባብ ደረት ተወስኖ ሲመላለስ ማየት ይፈልግ ነበር የሚፈልገው ግን ምንድነው ገጹን ቢመለከተው ያ ገጸ ረድኤቱ እንደሚደርሰው ያመነ ስለነበር ማለት ነው በቁመቱ አጭር ስለነበረ ማየት ስላልቻለ ዛፍ ላይ ነው ተቀመጠ በዚህ ጊዜ ግን ራሱ ባለቤቱ መድኃኒታችን ኢየሱስ ክርስቶስ የድንግል ማርያም ልጅ የልቡናውን መሻት የልቡናውን ፍላጎት አይቶ ዘኪዮስ ውረድ ነው ያለው ውረዳል ለምን ፈልጓል ገጸ ረድኤቱ ሲመለከት በረከት እንደሚያገኝ ጸጋ እንደሚያገኝ ያመነ ስለነበረ ምን አለ ዛሬ በዚህ ቤት ምን ሆነ መዳን ሆኗል ይሏል ይሄ በሉቃስ ወንጌል ምዕራፍ 19 ቁጥር 1 ላይ የምናገኘው ከቅዱሳን ድብሮ እናነበው የምናገኘው ቃል ነው ስለዚህ ምንድነው ገጸ ረድኤቱ መፈለግ እግዚአብሔርን ገጽ ማየት መመልከት ይሄንን በረከት የሚያሰጥ መሆኑ በእውነትም ደግሞ በቤታችን ድህነት ይሆናል በእውነት ይቅር በለኝ ካለን ካመነን እንደ ዘኪዮስ በቤታችን መዳን ሊሆን እንደሚችል ያው የሚያስረዳን ስንኝ ነው ማለት ነው ቃለት ያሰማልን መምህራችን
እስኪ ከተታ ወደ መጀመሪያ አዝማች ደግሞ እንሸጋገር። ኃጢያቴ ጅግ በስቶ ማየት ተሰኖኛል። ብራኔ ጠፍቶብኝ ድንግዝግዝ ብሎኛል። ከራስ ጸጉሬ በስቶ የኔማ በደሌ ልቤም ተቶኝ ሄደ አበቃድሌ ይለናል። ኃጢያቴ ጅግ በስቶ ማየት ተሰኖኛል። መምህር ምንድነው ማለት የተፈልገው? እስኪ እንጀምር ከዚህ። እንግዲህ ምንድነው አሁንም እንዳልነው ይሄ በተአምኑ ያለ ሰው የሚዘምረው መዝሙር ነው። ኃጢያቴ ጅግ በስቶ ኃጢያቴ ማለት እንግዲህ ኃጢያት በደል ከእግዚአብሔር መለየት የሚለይ ነው። ኃጢያት ኃጢያት እንግዲህ ስንል ምንድነው ለንስሐ የሚገባን ፍሬ አለማፍራት በደል ነው ኃጢያት ነው። እውነት ነው። እንደዚሁ በአንጻሩም ደግሞ ስንመለከት ክፉን ሁሉ ነገር ማድረግ በደል እግዚአብሔር ማሳዘን ነው። ኃጢያት የሚባለው ይሄ ነው። እንግዲህ የኃጢያት የመጨረሻ ደሞዟ ምንድነው? ከእግዚአብሔር መለየት ነው። እውነት ነው። ስለዚህ ኃጢያት ሲባል ከእግዚአብሔር የምትለየኝ ኃጢያቴ እጅግ በስቷል። እንዶ በገቢድ እንኳን የሆነ ኃጢያቱን ባልሰራ በጣም የሚገርም በንግግር እንኳን እበደላለሁ፣ አሳዝናለሁ። በንግግር ያለውን እንኳን ብቆጠብ እንኳን እንዶ ለመቆጠብ ብሞክር እንኳን በሐሳብ ያለውን ኃጢያት መሸሽና ማምለጥ አልቻልኩም ነው። እንግዲህ ሰውነቴ ሊጸዳ አልቻለም፣ ህሊናዬ ሊጸዳ አልቻለም። ስለዚህ ኃጢያቴ እጅግ በስቶ ማየት ተስኖኛል። ኃጢያት ሲበዛ ኃጢያት በራሱ ጨለማ ነው። በጨለማ ደግሞ ጨለማ መካከል የተቀመጠ ያለ ሰው በአይኑ ምንም ነገር ሊመለከት አይችልም። ምክንያቱም ብርሃን ስለሌለ ማለት ነው። ብርሃን የሆነች ንስሐ ከአይናችን ጋር ካልተዋሃደች በስተቀረ ኃጢያት ጨለማን ማስወገድ አይቻልም። ብርሃን የሆነች ጽድቅ ታስፈልገናለች። ስለዚህ ኃጢያቴ እጅግ በስቶ ማየት ተስኖኛል ሲባል አይን ላያ የሚችልበት ምክንያት ጽኑ ጨለማ የጋረደው ከሆነ ብቻ ነው። ኃጢአትም ጨለማ ይባላል። በአንዱ ጎኑ ኃጢአት ጨለማ ነው። ስለዚህ በዚህ ምክንያት ብርሃን የጠፍቶብኝ ድንግዝግዝ ብሎኛል። ብርሃን ከሌለ ማየት አይቻልም። ብርሃን ከሌለ እንደ ልብ መራመድ አይቻልም። ብርሃን ከሌለ እንደ ልብ ማየት አይቻልም። ከፊት ለፊታችን፣ ከኋላችን፣ በግራ በቀኛችን ያለውን ነገር ልናውቀው ልንረዳው አንችልም። ስለዚህ ብርሃን ጠፍቶብኝ ድንግዝግዝ ብሎኛል። ጭራሽ ደግሞ ምን አለ? ከራስ ጸጉሬም በስቶ የኔማ በደሌ ልቤም ትቶኝ ሄደ አበቃድሌ። ምንድን ነው? ከራስ ጸጉሬ ሁሉ በዛብኝ ኃጢአቴ በደሌ፣ ልቤም ደግሞ ሸፈተ። ንስሐን ለማየት አቃተው፣ ጽድቅን መንገድ ለመጓዝ አቃተው። ስለዚህ ተሰዷል፣ ሸፍቷል፣ ልቤ ሸፍቷል። ስለዚህ ምንድን ነው እድሌ ሊያበቃልኝ ሆነ ነው። ከእግዚአብሔር ልለይ ነው። ምንድን ነው መልካም ፍሬ የማያፈራ ዛፍ ምን ይላል ነው? ይቆረጣል። ወንጌል ይሄ በማቴዎስ ወንጌል ላይ ምዕራፍ 3 ላይ የምናገኘው ቃል ነው። መልካም ፍሬ አላፈራሁም፣ ስለዚህ ልቆረጥ ነው። ኃጢአቴ እጅግ በዛ። ኃጢአቴ ሁል ጊዜ በህሊኔ አስበዋለሁ፣ አመላልሰዋለሁ። ጨለማ ሆኖብኛል፣ ድንግዝግዝ ብሎብኛል ብሎ ነው የሚገልጸው። ይህን ሲል ብዙ ጊዜ ሰዎችን ኃጢአትን እንዴት አድርገው ይሰራሉ፣ በምክንያት ይሰራሉ ሲል፣ አንደኛ በፈቃደ ስጋችን ምክንያት ኃጢአትን እንሰራለን። ሁለተኛ በዓለም ላይ የምንመለከታቸው የምናያቸው ሁሉ ከፈቃደ ስጋችን ጋር ተባብሮ ኃጢአትን በደልን እንድንሰራ ከእግዚአብሔር እንድንርቅ ያደርገናል። ሶስተኛ ደግሞ ጠላት የምንለው ዲያብሎስ ራሱ እግዚአብሔርን እንድናሳዝን ያደርገናል፣ እኛንም ይፈትናል ማለት ነው። በዚህ ምክንያት ሰው ኃጢአትን ያደርጋል፣ በደልን ይበድላል። በደልን ሲበድል ምንድን ነው? በስጋችን ላይ ፈቃደ ስጋን አንግሰናል ማለት ነው። ቅዱስ ጳውሎስ በገላትያ መልእክቱ ያው በምዕራፍ 5 የስጋ ፈቃድ የሚባሉትን በሙሉ አስቀምጧቸዋል። ዝሙት፣ መለያየት፣ ምቀኝነት፣ አድመኝነት የሚለውን በሙሉ ማለት ነው። ዝሙት በላይ ላይ ሲነግስ፣ ምቀኝነት በላይ ላይ ሲነግስ፣ ይህ በደል ነው፣ ኃጢአት ነው። መልካም ፍሬ ያልሆነ የሚቆረጥ ፍሬ ማለት ነው። ስለዚህ እነዚህ ነገሮች በላይ ላይ በሰውነቴ ላይ እንደ እሾህና አሜኬላ ሆነው በቅለውብኛል ነው። በቅለውብኛል። ክርስቲያን ሲሆን ይህን ማመን ይገባዋል ማለት ነው። እንዲህ አድርጎ ለአባቱ ለንስሐ አባቱ መንገር መናዘዝ እንደሚገባው መዝሙሩ የሚናገር ነው። ተአምኖ ኃጣው ኃጢአትን ማመንን ነው መዝሙሩ የሚያሳየን ራሱ የሚያሳየን። ስለዚህ ከራስ ጸጉራችን የበዛው ኃጢአታችን በደላችን ካለ ልባችን ሸፍቷል ማለት ነው። ወደ ዓለም ሸፍቷል፣ ወደ ፈቃደ ስጋ ሸፍቷል፣ ብሎም እንደገና ወደ ጠላታችን ዲያብሎስ የእሱን ተግባር
ሊፈጽም ሸፍቷል ማለት ነው። ይሄ ደግሞ ከሆነ እድል ፈንታችን ጽዋተርታችን ከማን ይሆን? ከጣላት ከዲያብሎስ ከጨለማው ወገልን ነው። ስለዚህ ይሄ በደሌ ለበደሌ ኃጢአቴው ለዚህ ሊያበቃይ ነው ብሎ ፈጣሪውን ይለምናል። በሌላው ላይ ለነደሰበት ኃጢአት በደል እግዚአብሔር ይቅር እንዲለውና ለንሳ እንዲያበቃው የሚማጸን መዝሙር ነው ማለት ነው። የምንማጸንበት መዝሙር ነው። ይሄን ነው እንግዲህ የሚያሳየን። መዝሙሮቻችንና ጉዳዮቻቸው ይህ በካሴት የተቀረጹና ያልተቀረጹ በልዩ ልዩ ገጣሚያንና ዘማሪያን ተዘጋጅተው ለአገልግሎት የዋሉ መዝሙሮችን የግጥም ይዘታቸውን የምንቃኝበት የሬዲዮ ዝግጅታችን ነው። የመዝሙሮቻችንና ጉዳዮቻቸው ዝግጅታችን በድምጸ ተዋሕዶ ሬዲዮ ይቀርባል። መዝሙሮቻችንና ጉዳዮቻቸው ዝግጅቶቻችንን ተከታትለን ተመለስን። የተወደዳችሁ አድማጮቻችን ዝማሬውን ለዘመሩልን ለማህበረ ሰላም ዘማሪያን ዝማሬ መልእክት ያሰማልን። በዝማሬው ላይ ለተካሄደው የግጥም የይዘት ትንተና ለተሳተፉት ለመምህር ሳሙኤል ታደሰና ለጋዜጠኛ ብሩክም እግዚአብሔር አምላካችን ቃለ ሕይወት ያሰማልን። አሜን። አብረን ሰማን ቀሲስ መልካም። እንግዲህ የተወደዳችሁ አድማጮቻችን በዚህ ዝማሬ ላይ የተካሄደው ውይይት ክፍል 1 ነው ዛሬ ያደመጥነው። ተከታዩንና ክፍል 2ቱን በመጪው እሁድ የዛሬ ሳምንት ማለት ነው የምናቀርበው ይሆናል። በነገራችን ላይ በሳምንት ለ3 ሰዓታት ወደ አድማጮቻችን እናቀርበው የነበረው የሬዲዮ ዝግጅታችን አሁን ወደ 1 ሰዓት ወርዶ በየሳምንቱ እሁድ በዚህ ሰዓት የሚቀርብ ይሆናል። ስለዚህ አድማጮቻችን በቴሌቪዥን የሚተላለፈው ፕሮግራም በአንድም በሌላም ምክንያት ቢያመልጣችሁ በዩቲዩብ አማካይነት ልታደምጡ ትችላላችሁ። ዘወትር እሁድ በዚህ ሰዓት ይህ የድምጸ ተዋሕዶ የሬዲዮ መርሃ ግብራችን ይቀርባል። መልካም እንግዲህ ወደ ተከታዩ ዝግጅታችን እንለፍ። ቀጣዩ ዝግጅታችን ምንድነው ወንድሜ ብሩክ? መልካም ቀሲስ፣ እንግዲህ ቀጣይ መርሃ ግብራችን የሚሆነው ዝማሬ ነው። ዝማሬውን የሚዘምርልን ዲያቆን ደሳለኝ ነው። የመዝሙሩ ርዕስ መላእክት በኢዮር የተሰኘ ነው። ዝማሬውን ሰምተን ተመልሰን እንገናኝ። ያቆማት ያጸናት መሬትን በ
ዝማሪውን አድምጠን ተመልሰን ተገናኘን። ለዘማሪ ዲያቆን ደሳለኝ ክብረት እግዚአብሔር አምላካችን ዝማሬ መላእክት ያሰማልን አሜን። አብሮ ያሰማን ቀሲስ። እስቲ ቀሲስ እንግዲህ ወደ ቀጣይ መርሃ ግብራችን ደግሞ ከመሄዳችን በፊት ቀድም መግቢያችን ላይ ባነሳነው ጉዳይ ትንሽ ነገር እንጨምርና ወደ ቀጣይ መርሃ ግብራችን እንሄዳለን። እንግዲህ መግቢያ ላይ እንዳነሳችሁልን ስለ መላእክት አፈጣጠር ወይም የተፈጠሩበት ዓላማ ምንድነው በሚለው ርዕሰ ጉዳይ ስር ያነሳችሁልን አንደኛው እግዚአብሔርን ለማመስገን ሁለተኛው ደግሞ ሰዎችን ለመርዳት ነውና እንደው እኛ ሰዎች የመላእክትን ርዳታ እንድናገኝ ምንድነው ማድረግ ያለብን ቀሲስ? በጣም ጥሩ ጥያቄ ነው ወንድሜ ቡሩክ። የመላእክትን ርዳታ ለማግኘት በመጀመሪያ ሃይማኖት ያስፈልጋል። እርግጥ እግዚአብሔር ሰውን ፈጥሮ እንዲሁ አልተወውም፣ በረድኤት ራሱ የሚጠብቀው እንዳለ ሆኖ በቅዱሳን መላእክት፣ በአገልጋዮች ካህናት፣ በመምህራን አማካይነት ሰው በጥፋት ጎዳና እንዳይሄድ የሚመክሩት የሚጠብቁት የሚከላከሉለት ጠባቂዎችን ትቷል። በአዲስ ኪዳንም መድኃኒታችን ኢየሱስ ክርስቶስ ሊያርግ ጊዜው በደረሰ ጊዜ ሞትን ድል አድርጎ በተነሳ በ40ኛው ቀን ሊያርግ በቀረበ ጊዜ ወላጆች እንደሌላቸው ልጆች የሞት ልጆች እንድትሆኑ አልተዋችሁም ብሎ ተናግሯልና የሚያጽናኑ የሚያተጉ የሚጠብቁ የሚራዱ አንድም መላእክትን እግዚአብሔር ለኛ ሰጥቶናል። እንግዲህ በመላእክት ርዳታ ለመጠቀም ሃይማኖት ያስፈልጋል ነው። እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያለው ክቡር ዳዊት ፈሪሃ እግዚአብሔር ማለት ሃይማኖት ማለት ነው። የጥበብ መጀመሪያ ተብሎ የተገለጸው እግዚአብሔር መፍራት ነው። አዎና ልጆቻችሁን እንግዲህ ከተግባረ ስጋ ከተግባረ ነፍስ አስቀድማችሁ የሃይማኖት ትምህርት አስተምሯቸው። ሃይማኖት ያዙ የተባለው በዚህ ምክንያት ነውና ሃይማኖት ያስፈልጋል። በመላእክት ርዳታ ማመን፣ መላእክት እንደሚረዱ እንደሚራዱ መገንዘብ ማወቅ ያስፈልጋል። በተጨማሪ ደግሞ ይሄን ሃይማኖት ብቻ ሳይሆን የቅዱሳን መላእክትን ርዳታ መጠየቅ ያስፈልጋል። እርግጥ እኛ ስለጠየቅን ብቻ አይደለም እግዚአብሔር ሁሉ ነገር ለኛ የሚያደርግልን፣ ሳንለምነው የምንሻውን አውቆ የሚሰጠን ይላል መጽሐፈ ኪዳን። ና ሳንለምነውም ሳይታሰብም አስቀድሞ እግዚአብሔር የሚታሰበውን እንቅድመ ህሊናው የሚያውቅ አምላክ ስለሆነ በመግቦቱ አይለየንም። ታዲያ የመላእክትን ርዳታ ለማግኘት በመላእክት ረድኤት ማመን
ያስፈልጋል ማለት ነው። እና በፈቃድ እግዚአብሔር ተወስኖ መኖር የሚያስፈልግ ነው የሚሆነው። ሃይማኖት ያስፈልጋል፣ ጸሎት ያስፈልጋል፣ ረድኤታቸውን ማመን ያስፈልጋል። የነሱ ረድኤት ማመን መቀበል ያስፈልጋል ማለት ነው። እግዚአብሔር ቃልዎት ያሰማልን ቀሲስ። እንግዲህ ዛሬ የመላኩ የቅዱስ ሚካኤል አመታዊ በዓሉ ነው። እንደው በዚህ በዓል ላይ የሚነሳው እንደውም የባህራንን የሞት ደብዳቤ ወደ ህይወት እንደቀየረለት፣ ከዛ በፊት ደግሞ የባህራን እናት ከቅዱስ ሚካኤል ጋር ያላት ወዳጅነት፣ በእሱ ያላት እምነት ሁሉ በጣም የሚገለጽበት ዝክሩንም ትዘክር እንደነበረ፣ በዛም ምክንያት እንግዲህ ልጇ ከዛ ከሞት ደብዳቤ ወደ ህይወት ደብዳቤ እንደተቀየረለት ቤተክርስቲያን ታስተምረናለች። እኛም መማር ብቻ ሳይሆን ወደ ህይወታችን አምጥተን እንዴት እንመን እንዴት እንፈጽመው የሚለውን ነገር እንግዲህ የአድማጮቻችን ሁሉ የቤት ስራ እንዲሆን እንፈልጋለን። ወደ ቀጣይ መርሃ ግብራችን እንግዲህ ወደ ሌላ ዝግጅታችን ከማለፋችን በፊት እንግዲህ አንተም እንዳነሳኸው በዛሬው ዕለት ቅዱስ ሚካኤል ከሚታሰብባቸው የረድኤት ተግባራቶቹ አንዱ የባህራን ህይወትና ታሪክ ይገለጥበታል። እና መላእክት እንግዲህ የተፈጠሩት ሰውን ለመረዳት ነው ብለናል። ይሄ ከህፃነቱ ጀምሮ በመላኩ በቅዱስ ሚካኤል ጥበቃ ያድግ የነበረው ልጅ እንግዲህ የሞት ደብዳቤ ተልኮበት የሞቱን ደብዳቤ ይዞ ጨብጦ በገዛ እጁ ወደ ገዳዮቹ ሲገሰግስ የነበረውን እንዴት አድርጎ እግዚአብሔር በመላእኩ እጅ ሞቱን ወደ ህይወት እንደቀየረለት እንመለከታለን። እና በቅዱሳት መጽሐፍት በብሉያትም በሐዲሳትም የተገልጦ የምናየው የእግዚአብሔር ረድኤት፣ የእግዚአብሔር ቸርነት፣ የእግዚአብሔር ጠባቆት በድርሳናትም ተገልጦ እናያለን። እና ከዚህ አንጻር መልአኩ ቅዱስ ሚካኤል ያንን ወደ ሞት ይሄድ የነበረውን ሰው ከሞት መንገድ እንዴት አድርጎ እንዳወጣው እንመለከታለን። በዳዊት መዝሙር 91 ላይ መላእክቱን ስለ አንተ ያዛቸዋልና ከክፉ መንገድ ይጠብቁ ዘንድ እግሮችህ እንዳይሰነካከሉ ተሰነካክለው ወደ ሞት እንዳይሄዱ ወደ ጉድጓድ እንዳይወድቁ መላእክቱን ስለ አንተ ያዛቸዋል ይጠብቁሃል ተብሎ የተነገረው ቃል በተግባር የተፈጸመበት ዕለት ነው ማለት ነው። እና እንዲያው ከዚህ አንጻር ይህችን ለመጨመር ብዬ ነው። እንግዲህ በማስከተል የወንድማችን ያስናቀ ወንድሙን ግጥም ነው የምናደምጠው። ከዚህ በማስከተል ቀደም ብለን ወንድማችን አስናቀ ወንድሙ ያዘጋጀውን ግጥም አስደምጠናችሁ ነበር። የተወደዳችሁ አድማጮቻችን፣ አሁንም ሌላ እና ተከታይ ግጥም እናቀርብላችኋለን። ይሄ ግጥም ኑ እንዋቀስ በሚል ርዕስ የተዘጋጀ ነው። እንግዲህ እግዚአብሔር አምላካችን በትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ላይ ኑ እንዋቀስ፣ እሺ ብትሉ ለእኔ ብትታዘዙ የምድርን በረከት ትበላላችሁ ብሎ በታመነ ቃሉ ያቀረበውን የቸርነት ጥሪ ተቀብለው ንስሐ ገብተው አንብተው ኃጢአታቸውን የተናዘዙትን ሁሉ እግዚአብሔር በምህረት በይቅርታ በረድኤት የሚጠብቃቸው ከክፉ የሚሰውራቸው መሆኑና በሰማያዊ በረከት ብቻ ሳይሆን በምድርም በረከት ከምድር የተገኘውን ሀብት ሁሉ የሚጠቀሙ መሆናቸውን ቃል ኪዳን የገባበት ክፍል ነው ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ላይ ያለው ቃል እና ወንድማችን አስናቀም በዚሁ ርዕሰ ጉዳይ ላይ ተመስርቶ ኑ እንዋቀስ በሚል ርዕስ ያዘጋጀውን ግጥም እንሰማለን። ለወንድማችን አስናቀ ወንድሙ ከመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት ቃለ ሕይወት ያሰማልን እያል ይህንኑ ግጥም አድምጠን እንመለሳለን። አቤቱ እንደ ቸርነት ብዛት ማረኝ፣ ይቅር በለኝ። እንደ ይቅርታ ብዛት ኃጢአቴ እንደምስ እጠበኝ፣ ከኃጢአቴም አንጻኝ፣ ከበደሌም አንጻኝ። ኑ እንዋቀስ። የሰራዊት ጌታ የዓለም ፈጣሪ ኑ እንዋቀስ ብሎ አቀረበ ጥሪ። ኪሩቤል ሱራፌል በፊቱ የሚረዱ ኃያላን ነገሥታት ለክብሩ የሚሰግዱ ጌታ ሆይ የሚለው ሁሉም በነገዱ ወረት የሌለበት ሰውን በመውደዱ ስሙን የሚያወድስ ትውልድ ከትውልዱ ፍጥረቶቼ ናቸው ብሎ አላቃለለ አከበረንና ኑ እንዋቀስ አለ። ፍጹማዊው አምላክ እንከን የሌለበት ፍቅሩ የሚማርክ የትህትና አባት ኑ አለን ወደ እርሱ እንደ አባትና ልጅ ለመወቃቀስ።
ብዛት ማረኝ ይቅር በለኝ። አንዳች አልበደለን በርሱ እንዳናሳብብ ምን አፋለንና ወቀሳ የሚያቀርብ ምን አጠፋ ብለን እናቀርበው ለክስ ለወደደን አምላክ መፍትሄው ይልቀስ በእንባ የታጀቡ እግሮቹ ስር ማልቀስ ራስን መኮነን ራስን ነው መውቀስ። እሺ አሜን ብሎ ለርሱ በመታዘዝ የምድርን በረከት በጆቻችን መያዝ አመጸኞች ሆነን እንብኝ ብለን ካልን በግልጽ ነግሮናል ሰይፍ እንደምትበላን የቱን እንደምንመርጥ የኛ ነው ውሳኔው ከፊታችን ቀርቧል እሳትና ውሃው። አቤቱ እንደሰርነን ብዛት ማረኝ። ወስብሃት ለእግዚአብሔር። ለይቅርታ ብዛት ኃጢአቴ እንደምን ተጠበኝ ከኃጢአቴ ማረኝ። ለወንድማችን ለአስናቀ በእውነት ግጥሙን ላቀረበልን ወንድማችን ማለት ነው እግዚአብሔር አምላክ ቃለ ሕይወት ያሰማልን። አሜን። እንግዲህ ከግጥሙ ጥሩ ነገር እንደተማራችሁ ፍሬ ነገር እንዳገኛችሁ ተስፋ እናደርጋለን። መራግብራችንን ወደ ማጠናቀቁ ይሄድን ነው። በስተመጨረሻ የምናቀርብላችሁ ዝማሬ ይሆናል። ዝማሬውን የምዘምርልን ዘማሪት ፋሲካ ነች። አይኑ ዘርግበ የሚል ዝማሬ እሷ ታቀርብልናለች። እሷን ዝማሬ እንሰማለን። ቀሲስ በስተመጨረሻ የሚሉት ነገር ካለ ይበሉን። ከዛ ውጪ ግን መራግባችን እናጠናቅ። መልካም እንግዲህ ወንድሜ ቡሩክ እንግዲህ ለዛሬ ያዘጋጀነው መርሃ ግብራችን የተወደዳችሁ አድማጮቻችን የተከታተላችሁትን ይመስል ነበር። ቀደም ብሎ ወንድሜ ብሩክ እንዳስተዋወቀው የህታችን የፋሲካ ድንቁ ዝማሬ የዛሬ መርሃ ግብራችን ማሳረጊያ ይሆናል። ለህታችን ዝማሬ መልእክት ያሰማልን። ከመላኩ ከቅዱስ ሚካኤል ፈጣሪያችን በረከት ረድኤት ያሳትፈን። ሀገራችን ኢትዮጵያን በቸርነቱ ሰላም ያድርግልን። ለሁላችንም ፍቅር አንድነትን ያድለን። አሜን። የድምጸ ተዋህዶ የሬዲዮ መርሃ ግብርን መጠናቀቅ ተከትሎ የማህበረ ቅዱሳን የቴሌቪዥን ዝግጅቶች የአየር ሰዓቱን ተረክበው ከእናንተ ጋር ቆይታ ያደርጋሉ። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን። Thank you.
Live soon.